የጥፋተኝነት ስሜት ይስማሻል። ወደፊት ለራስሽ ልሰጪው አልቻልሽውን ነገር ነው ለእናትሽ ይሰጠሽ። በርግጥ ከጥፋተኝነት ስሜት ነጻ ለመውጣት ፈልጌ ነው። እና አሁን ስወጣሽ? በጭራሽ። አሁን ደሞ የሌላኛው እናት የተራ ነው። የሚስማሽ ኃላፊነት ትንሽ ከፍ ያለ ነው አይደል ዘይነብ? አስበው መህዲን ስለናቴ ናርሚን ያለው ነገር ያወቀ አንድም ቃል አለመናገሩ በጣም ነው ጎዳኝ። አታሎኛል ይያልኩ አይደለም ግን ቀድሜ ባለማወቄ በራሴ በጣም ተናድጃለሁ። ቆይ እንዴት ቸልተኛ ሆንኩ? እንዴት ራሴ እንደዚህ ያደርጋለሁ? ዘይነብ በቃ ምንም ቢሆን ሰዎች ነን። በህይወት እስካለሽ ስታተሽን በማረም ነው ተስተካክዩ። ልክ ነው። በቃ እንደዛ ከሆነ ከስተታይ ልማር ወደፊት ነው ማየው። አሁን በጣም ቆንጆ ቤት አለኝ። ተስፋዬም በጣም ደስ ይላል። እንደሱ ነው። ግን ደግሞ ከመዲ ፍቅር ይዞኛል። እሱን እጅግ በጣም ነው የማፈቅረው። ልቤ ተገንጥላ እንደወጣች ነው የሚሰማኝ። ስለዚህ ወደ ቦታው አመልሻት። ሁላችንም ቤተሰቦቻችን የወደዱልንን ሰው እንደምናገባ ታውቂያለሽ አይደል? እኔም እንደዛ ነበርኩ። በርግጥ እኔም ወዳት ነበር። ግን ታገብኛለሽ ወይ ብዬ የጠየቅኳት እንደምታገባኝ ያወቅኩ ነበር። አንቺም አሁን ለመህድ ያለኝ የምትዩ ፍቅር በጊዜው ቤተሰቦችሽ ያጸደቁልሽ ስለሆነ ይሆናል። የእውነት በጣም አፈቅረዋለሁ። እንደዛ ባይሆን ኖሮ እንደዚህ በቅናት ባልተንገበገብኩ። በምንወደው ሰው ብቻ ነው ምንቀና የሚመስልሽ ወይ ደግሞ እኛ ሊሆኑ በማይችሉ ሰዎች? መህዲ ፍቺን መፈለጉ አንቺንም ልክ እንደወላችን አስገርሞሻል መሰለኝ። በጣም አልፈልግም። ሂድ ብዬ ተናገርኩትን ሰው ብቻኛ እንዲሆን የመፈለግ መብት የለኝም። ግን ልቤ በጣም እየደማ ነው። ያለ ነገር ነው እውነት ያጋጥማል። እኔም እንደዛው ነበር የሆንኩት። ፍቺ የፈለግኩት እኔ ስላልነበርኩ ትዳራችንን ለመቀጠል ሞክሬያለሁ። በሰዓቱ ህይወቷ ውስጥ ሌላ ሰው ሲገባና እኔን ስትተወኝ እሷን ሁሌ መከታተል ጀመርኩ። አሁን ላይ ሳስበው በዛ ድርጊቴ እኔም በጣም ስቃለሁ። እውነትህን ነው? እውነት እንደዛ ታደርጋለህ ብዬ ማሰብ እንኳን አልችልም። ሳቄ እኔም በጣም ነው የሚያስቀኝ። እና ደግሞ የዛን ቀን ምሽት መህዲ ከዛ ሴት ጋር ያደረገውን ነገር በእርግጠኝነት እስካላወቅሽ ድረስ ምንም ሰላም አታገኝም። ለእሱ መልካም እድል። እመነኝ፣ አንድም ነገር ማወቅ አልፈልግም። በዛ ላይ አሁን በሱ ምንም መብት የለኝም። ደግሞ ደውዬ መጠየቅ አልችልም። ብቻ ግን እንደዚህ እንዲሰማኝ አልፈልግም። ውስጤን እያመመኝ ነው፣ እየተመቸኝ አይደለም። ማለቴ እስከማውቀው ድረስ ወንዶች እንደዚህ ያለ ንዴት ሲናደዱ ጸብ ውስጥ ነው የሚገቡት። እላቸውን ለመወጣት ያለ ምንም ምክንያት የሆነን ሰው ይደበድባሉ፣ ወይም ደግሞ ራሳቸውን ይደበድባሉ፣ ወይም ራሳቸውን ይቀጣሉ። እናም እሱ በጣም ጥሩ ስሜት ይሰጣል። ማለቴ አሁን እጄ ግድግዳ ብመታ ወይም የሆነ ጉዳት ባደርስ ውስጤን የሚቀለኝ ይመስለኛል። እባክሽ ተይ፣ እባክሽ እጅሽ ነው የሚሰባበረው። እንዳታደርጊው፣ በጣም ብዙ ስራ ነው ያለብን። ስለዚህ ስራ ባይኖረኝ ኖሮ ጥሩ ነበር። አዎ፣ ግን ቢሆንም አታደርጊው። ከአንቺ ጋር በጣም ብዙ የምንሰራቸው ስራዎች አሉ። እሺ፣ ስራ ካለ የፍቅር ህመም የለም። በትክክል። ግን አንተ መህዲን በአንድ ነገር ብቻ ነው የምታውቀው። በእውነት ብዙ የማታውቀው ማንነት አለው፣ እኔ የምወድለት ማንነት። እና አሁን ደግሞ እንደዚህ ያለ ሰው መሆኑን ማመን አልቻልኩም። ልጅ ሳለሽ የተመኘሽው ነገር ስለነበር ነው። መታደግን ነው የምትፈልጊ። እና በፍጹም በማትጠብቂው መንገድ ትዳር አግኝተሽ ገባሽበት። እና አሁን ይህ ውሸት አይሁን ብለሽ ፈጣሪሽን እየለመንሽን ያለሽው፣ መህዲ በድጋሚ ይመለሳል ብለሽ እየጠበቅሽ ነው። ግን ዘይነብ፣ በሰው ልጅ ማዘንም በጭራሽ አትፍሪ። ምንም ቢሆን ከመስታወት አይደለም የተሰራሽው። በጣም ልክ ነህ። በይ ሰዓቱ ሄዷል፣ አሁን እንነሳ። እሺ፣ እኔ አደርስሻለሁ። እሺ፣ ግን አንድ እቃዎችን እንሰብስብ፣ ትንሽ ጠብቀኝ። እሺ፣ ውጪ ከሙራት ጋር ጠብቅሻለሁ። እሺ፣ ፋይሎቹን እንሰብስባቸው። ቶሎ ነው ይበቃ። በጣም ጥሩ አቶ ሙራት። አቶ ባሪሽ እንዴት ነህ? ይመስገን።
ደና ደሩ ደናነ ደናነኝ ደናነኝ ነይ በቃ ነይ አቃኝ ሲሰበስብ ነው ቆየውብህ ይቅርታ ደና አደርክ? ባሪሽ? ደና አደርክ? ደና አደርሽ? ይቅርታ በሐሳብ ተውጪ ነው። አመሰግናለሁ። ጀረን ሎይዘሮና አርሚን ደውይላ ዛሬ ከተመቻት ላግኛት። ይቻላል። ለዘይነብ ልንገራትና እሷ ተነግራታለች። ቆይ ቆይ ባሁን ዘይነብ አትወቅ። ወይዘሮና አርሚንም ብቻ ማግኘት ነው የምፈልገው። ጀረን እባክሽ አሁን ምንም ነገር አትጠይቂኝ በኋላ እነግርሻለሁ። እሺ እንዴት አደራችሁ? ደህና አደርሽ? ሳኪኔ ዘይነብ ወጣች እንዴ? ዘይነብ ተኝታለች፣ በጣም ደክሟታል። ትናንትና ማታ ከአቶ ባርሽ ጋር ሲሰሩ ነው ያመሹት። ልጄ እኮ ጎበዝና ታታሪ ሰራተኛ ናት። እሺ ወይዘሮ ሱልጣኔት ናት። ዳቦ ልግዛ ብላ ከወጣች አንድ ሰዓት ሆኗታል፣ ግን አሁን እኔንም አሳሰበች። በእርግጥ ከይሚኔ ጋር ነው የወጡት። ልጄ ቀስ እያልሽ እንጂ እንዳትይ ተጠንቀቂ። እንደሞ አራት ቆጭ እንግዲህ በጧቷ አታሽጩኝ። ኡፍ እሺ በቃ አንቺ ቀይ አንቺ ቀይ ታታ ምንድነው? አይ የሰርክ ከረሜላ ወይ በጣም ነው የሚያምሩት ሴቶች። ጀሚሌ ተመልከቺ፣ ያውራታችሁም ስም ተጽፎበታል። እትዬ ስልጣን አይ ስልጣን ነርሚልዬ ሲሚ ሳኪኔ ውዴ እንደዚህ አይነት ቤሎ ልዕልት ዲያና ራሷ አላየችም። አረ በለው ስልጣነቴ። ቆይ ይህንን ነገር ባጭር ጊዜ እንዴት ነው ልታገኝ የቻልሽው? መቼም ባለቀ ሰዓት ስለሆነ ብዙ ገንዘብ አስወጣሽ አይደል? አይ ጀሚሌ እንግዲህ አታናጅ። ትላንት መጥተው ለጋብቻ ጠይቀውኝ ነበር። ስለዚህ እኔም የእናትነት ግዴታዬን ላድርግ። በትክክል እናትሽን ስሜ የሚያማምረውን በጣም እኮ ነው የምታስቂኝ። አይ አቤት ወይዘሪት ጀረን። አዎ ይመቸኛል። እሺ እመጣለሁ። እሺ አላረፍድም፣ በኋላ እንገናኛለን። አሁን ምን ተፈጠረ? ከኑ ጋር አወራችሁ? አዎ እኔማ ቁልፉን ሰጥቼዋለሁ። የቀረውን ነገር ከእሱ ጋር መጨረስ ትችላላችሁ እናንተ። እንደዛ ማድረግ ትችያለሽ። በጣም ይቅርታ፣ እኔ አሁን ላይ በትክክል ማሰብ አልችልም። እስኪ ለአሁኑ ያለፈውን ነገር እንዳለፈ አድርገን እንርሳው። መህዲ እሷን እንዴት እንዳገባት በጭራሽ ሊገባኝ አልቻለም። ማለቴ በጣም ልዩነት አላችሁ። እውነት ለመናገር ከእሷ ጋር ሳንተዋወቅ ነው የተገባ ነው። የመንደራችን ልጅ መስላ የነበረ ግን ልዕልት ሆና ተገኘች። ያው ምን ማድረግ አይቻልም። እናም እሷ ሌላ ሰው እንደሆንላት ፈልጋ ነበረ። የምትፈልገውን አይነት ሰው ልሆንላት አልቻልኩም። በቃ ለመጥናት አልቻልኩም። የቀድሞ ሚስት በፍቅር በኩል ብዙም እውቀት የላትም መሰለኝ። ማፍቀርም ሆነ መፈቀርን አታውቅም ይመስለኛል። ለአንተ ብዙም አድናቆት የላትም። አሁን ፈታ እንበል፣ ምን ትላለህ? አይሆንም ናስሊ። ቆይ ምን ችግር አለው? ተይ ላስከፋሽ ይችላል። በቃ እንዳላስቀይምሽ ተይ። ታውቂያለሽ ናስሊ፣ አሁንም ድረስ ዘይነብ በጣም አፈቅራታለሁ። እሺ እንደፈለግ፣ እድሌን ልሞክር ብዬ ነው። እሺ ንገረኝ እስኪ፣ በሁለታችሁ መሀል ምንድን ነው የተፈጠረው? እስኪ አጫውተኝ። በል እሺ ንገረኝ። ቆይ ሌላ ምን ንገርሽ? ዘይነብን አሁንም አፈቅራታለሁ።
እንደምታውቂ ያለሽ ማፍቀር ብቻ በቂ አይደለም። ላለማስከፋትና ላለማስቀየም መሞከር አለብሽ። ቆያን ያህል ጉድታታል። ታውቂያለሽ ዘይነብ ትንሽ ሰጉርታ ባያት የእውነት ራሴን ሁሉ ላጠፋ እችላለሁ። ፈጣሪ ምስክሬ ነው ሞታለሁ። ግን አሁን ምንም ማድረግ አልችልም። ሁሉም ነገር ከአቅሜ በላይ ሆኗል። አልቻልኩም። እሺ ምን ላድርግ? ብንማርም ባለቀ ሰዓት ነው የተፈጠረውን አይተሻል። ግን መኝኝና ዝሊ አሁንም እየኖርኩ አይደለም። ሰው ቆሜ ሲሄድ ሲያኝ እየተነፈስኩ ነው እየኖርኩ ይመስለዋል። ግን ደግሞ መቆም ብቻ መኖር አይሆንም። ታዲያ ይህንን ሁሉ ነገር ለምን አትነግራትም? ደውልላት፣ ግልጹን ንገራት፣ በፍቅሯ እንዳበድክ ንገራት። አልችልም። እግሯ ላይ ሁላ ውድቄ ነበር። እሺ አመሰግናለሁ፣ ግን በጣም አደከመኝ። ለኑህ ጠበቀኝ እንደነገረው ነግረዋለሁ እና ሁሉም ነገር ይስተካከላል። ምንም አይደለም። ማውራት በምትፈልግበት ጊዜ ሁሉ ማውራት እንችላለን። ለሰው ልጅ አንድ አንዴ ማውራት ጥሩ ነው። እሺ በቃ። ማታ የምትሄድበት አለ? ከፈለክ ቤቴናና እየጠጣን እናወራለን። ደህና ዋል። ደህና ነሽ አይደል? ደህና ነኝ። ስለጠየከኝ አመሰግናለሁ። ወይዘሮ ናርሚላ፣ አንቺን ቡና ይዤልሽ መጥቻለሁ። በጣም ደስ ይለኛል። አመሰግናለሁ። ተባረከ ይሁን። እናመሰግናለን ጌረን። ወይዘሮ ናርሚን፣ እዚህ ድረስ እንድትመጪ ስላስለፋሁሽ በጣም ይቅርታ። ምንም አይደል። ስለ አንድ ጉዳይ ላናግርሽ ፈልጌ ነበር። በጉዳዩ ላይ አዲስ ነገር አለ? በአሁኑ ግን ስለ ጉዳዩ አይደለም፣ ስለ ዘይነብ ነው። ስለ ዘይነብ? እሺ። ዘይነብ እዚህ ስሰራ እንዳመሸች ታውቂያለሽ። ከስራ ስወጣ መህዲ በር ላይ ቆሞ ሲጠብቃት ነበር። እንዴት ማለት? አዎ፣ እየተከታተላት ይመስለኛል። ዘይነብ ውስጥ ሆና እቃዎቿን እየሰበሰበች ስለነበር ውጪ እሱ እንደሚጠብቃት አታውቅም ነበር። እኔ እንዳየሁት ላናግረው ወደ እሱ መራመድ ሲጀምር ወዲያውኑ መኪናውን አስነስቶ ሄደ። ወይኔ ፈጣሪ፣ ይሄ ሰውዬ ምን ለማድረግ እየሞከረ እንደሆነ አልገባኝም። ጋዜጣ ላይ ባሎች በቅናት አብደው ሚስቶቻቸውን እንደሚገሉ እናነባለን። እሱም ልጄን እንደዛ እንደማያደርጋት ተስፋ አደርጋለሁ። አላውቅም። ካስታወሽ የመጀመሪያ ቀን ስንገናኝ ዘይነብ አይቼዋለሁ ብላ ነበር እና ልክ መሰለች። ግን አሁንም ለዘይነብ ነግሬ ከማስፈራራት አንቺን ባማክርሽ ይሻላል ብዬ ነው። ምን እናርግ አቶ ባሪሽ? በየቀኑ ጥሩ ነገር አንሰማም። ማለቴ በየቀኑ አብራችሁ ሳያችሁ ሌላ ነገር መስሎት አደጋ ላይ እንዳይጥላት።
እኔም ስለ እሱ ላውራሽ ፈልጌ ነው የጠራሁሽ ወይዘሮ ናርሚን ማለትም አሁን እኔና አንቺ ተነጋግረን የሆነ መላካ በጀን ብዬ ነው እሺ ብቻ ሰላም ትሁን አመስግኛለሁ በቃም አቶ ባሪሽ በኔም ጉዳይ ላይ ፋታ አላገኘህም እና በልጄም ችግር ላይ ጠንክራ እየሰራህ ነው ምን እናደርግ ምንም እንችለው ነገር አለ በርግጥ አንቺ የምትስማሚ ከሆነ አንዳንድ ማድረግ ምንችላቸው ነገሮች አሉ ምንድነው ጀሚሌ ልጄ በይ ፍጠኝ አምላኬ ሆይ ወዳጄ ቆይ እንዴት ነው ያማረብሽ በጣም ነው ያማረብሽ እኔ ውድ አመሰግናለሁ ግን አንቺን በጣም አምሮብሻል እና ምን ሆነሽ ነው ፊትሽን የጣልሽው አይ ፈርቻለሁ ውዴ ቆይ ሰዎች እንዳይሰሙ ምኑን አምሳ የሚሆኑ ሰዎች ደውለውልኝ መሄድ እንዲሄዱ ስለማይፈልግ እንደማይመጡ ነግረውኛል የእውነት አሁን እኔንም አሳፈርሽኝ ወዳጄ ሰርጉን እንዲያደርጉ የገፋፋናቸው እኛ ነን ማንም ሰው ባይመጣ ልጆቹ አይከፋቸውም ሳኪኔ አይሆንም ይከፋቸዋል ሱልጣን አንድ ነገር ልጠይቅሽማ ለመዲ ብትደውይለትስ በእርግጠኝነት አንቺን ይሰማሻል እመኝኝ ይመጣል አላደርገውም ውዴ ይህ ከተፋቱ ቀን ጀምሮ መሄድ በጭራሽ ልክ አይደለም ደግሞ የሆነ ነገር ቢናገረኝ ከልቤ እንዳልጠላው በጣም ፈርቻለሁ ሳኪኔ ልክ ነሽ ወይ ሙሽራው መጣ ስሚኝ አሁን በቃ አናስነቃ ፊትሽን ፈታ አድርጊው እሺ በሂጅና በሩን ክፈጪው ቆይ አሁን ማን ይሁን የመጣው ወይኔ የእውነት ማንም አልመጣ አዎ ዳጂ ጠርጴዛዎቹ በሙሉ ባዶ ናቸው አምስት ሰዎች ብቻ ነው በጣም ነውር ነው ያሳፍራል ጀሚሌ ማንም ሰው እርጂ ቢላት ሁሌም ሰው እንደረዳች ነው ቢያንስ ለሁለቷ ስሉ አይመጡ ምስጋና ቢስ ምንም ለውጥ አያመጣም በእኔ የመጡትን ሰዎች ሰላምን በላቸው ሰላም እንኳን ደህና መጣችሁ ሁላችሁም እንዴት ናችሁ ይመስገን እናንተ እንዴት ናችሁ አመሰግናለሁ እናመሰግናለን ስሚ ሳፊር ያልመጣችሁ ይቅርታ መምጣት አልቻለችም ምን ማለት ነው ቆይ ለሙሽሮቹ የቅርብ ጓደኛ አይደለችም ሻማት ነው አዎ ሁሌም እንደማማት ወይስ ምንም አልመጣችም እንዴ የእውነት እሷ ትመጣለች ብለን ጠብቀናት ነበር ለማንኛውም እንኳን ደህና መጣችሁ በየመሃሉ እየመጣን ነው ያጣለን አሁን እዛጋ ነው ያለን እናመሰግናለን ቦታው በጣም ነው የሚያምረው ኤሚኒ አዎ በጣም ያምራል ግን ማንም ሰው አልመጣም ምን ይደረግ እንዴት ነው እንኳን ደህና መጣችሁ እዛጋ ናቸው ሰላም እዛጋር እንቀመጥ ወይን አምላኬ ተመልክቻቸው ልጆቹን እንዴት ውብ እንደሆኑ የኔ ቆንጆዎች አሁኑ ልንገራችሁ ተነሺ መቀመጥ የለም ደንሺ ምናምን እንዳትሉኝ እሺ እኔ ራስ ተፈልገ እነሳለሁ እሺ ለምን እንዴት ላስረዳሽ በቅርቡ የተፋተው ሰው ነኝ አይደለም እና ሰርግ ላይ መደነሱ ልክ አይደለም እማ ታይ እዚህ የተገኘውበት ምክንያት ለት ጀሚሌና ለኑስል ብቻ ነው አዎ ልክ ነሽ ሀዘንሽ ሳይጠፋ ነው ሰርግ ላይ የተገኘሽው ካልፈለግሽ መሄድ ትችያለሽ ማንም ሰው ምንም አይልሽ ዘይነብ በውስጧ ለመዲን እድል ልትሰጠው አስባለች መሰለኝ አአ አራተ ኤሚኒ ምንም እንዳትሉ መሰለኝ ነው ያልኩት ማለቴ መዲ ለጀሚል ይቅርታ አድርጎላታል ዛሬ ከመጣ ዘይነብ ጥፋቱን ተረድቶ እንደጸጸተው ነው የምታስበው ማለት መህዲ ወደ ቀልቡ ከተመለሰ እንደምታምነው እርግጠኛ ነኝ አይ ያው መህዲ ሰርግ ለሱ የመጨረሻ እድሉ እንደሆነ ይገነዘባል ብዬ አስባለሁ ማሰብ ብቻ ዊ ኤሚኒ አጠገብሽ ነው ያለሁት እንደምሰማሽ ታውቂያለሽ አይደል የኔ አበባ እንደዚህ አይነት አላማ የለኝም ለሰው ሁሉ ምን አይነት ማንነት እንዳለው በራሱ ሰዓት አሳይቷል ከዚህ በኋላ ምንም አልጠብቅም ካልሽሽ ከብሪት የኔ አው የኔ ቆንጆ ውይ የኔ መልአክ እንዴት እንዳማረብሽ እነት አምሮብኛል አው በጣም በጣም ወድጃለሁ እስኪ ውይ የኔ ቆንጆ በጣም ነው የምታምረው ሰርጉ ላይ ብቻው ባልጅ ማን እንደሆነች ተመልከች የእውነት ለእልትን የመሰልሽ የኔ ቆንጆ ልጅ ይሄንን ውበት ተመልከች በጣም አምሮባታል እናት እናት እየመጡ ነው